الفرح والسعادة عيد الفطر من بعد شهر الصيام من بعد شهر الصوم شهر العبادة بك نبتهج يا عيدي في كل عام يا عيدي يا عيد الفرح والسعادة عيد الفطر من بعد شهر الصيام من بعد شهر الصوم شهر العبادة بك نبتهج يا عيد في كل عام طعم الفرح بالعيد دوم بزيادة يا كيف بوصف فرحته في كلامي الله وطعم الفرح بالعيد دوم بزيادة بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد السلام عليكم ورحمة الله تعالى وبركاته ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙት አዝሃሩል ሀበሻ መልቲ ሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ያቀርብላችሁ የሚገኘውን የ1441ኛው ዓመተ ሂጅራ የኢደል ፍጥር በዓል ነው እንኳን አደረሳችሁ እንኳን ለተከበረው ኢደል ፍጥር በዓል በሰላም አደረሳችሁ ብለናል በክሪ እንግዲህ ኢዱ ካም በፊት የነበሩት የኢድ ስርዓቶችና የዘንድሮ የኢድ ስርዓት በተወሰነ መልኩ ልዩነት ምን በተወሰነ መልኩ በጣም በብዙ ጋፕ ልዩነቶች አሉትና ካም በፊት እስኪ ከዚህ ምን ጀምር ካም በፊት ኢድ እንዴት ነበር እናንተ ጋር በቤተሰብ እንዴት ነበር የሚከበረው ዘንድሮስ እንዴት ነው እየተከበረ ያለው ወለዛ ከመሄዳችን በፊት ለተመልካቾቻችን በሚገባ ራሳችንን ማስተዋወቅ ይገባናል ብያስባለሁ ውድ ተመልካቾቻችን ወንድም አደም መሐመድና አቡበክር ኢብራሂም ነን አብረናችሁ የምንቆየው ወደ ጥያቄህ ልመለስ እውነት ነው የዘንድሮ ኢድ በሀገር አቀፍ ደረጃ ብቻ ሳይሆን በመላው ዓለም ባልተጠበቀ መንገድ ተለየ አይነት ኢድ ነው እየተከበረ የሚገኘው ኢድ በልጅነት በመጀመሪያዎቹ ጣፍነት አመታት ጧት ላይ በጣም የተለየ ስሜት ያለው በተለየ ኢትዮጵያውያን ኢድ ይመስለኛል ከሸዋሩ ጀምሮ ከሸዋሩ ከገንፎ ገንፎ ጀምረ ከወር በኋላ ለምጀምረ ጊዜ ቁርስ መትበላበት ቀን መሆኑን ማሰቡ በራሱ ከዛ ወደ መስጂድ ስቴድ ያለው ተክቢራው ተክቢራው ጎረቤት ተጠራርተ እንደዚህ አውነት ነው እንደውም አንዳንዴ እኔ ያደኩበት አካባቢ አሁን መስጂድ ጋር እንሰባሰብ ይባላል ጧት ላይ መስጂድ ጋር እንሰባሰባለን የመድረሳ ልጆች ከፊት ሆነው አልባስ ቀድሞ የመዘጋጀት ሁነቶች ተጀምረው ነበር በተለይ ምናምንና በጣም የሚያምር ነበር ድባቡ ዘንድሮ አላህ ይሸውሁንና ሁላችንም በቤታችን ትንሽ ይለያል አሁንም እንግዲህ ውድ ተመልካቾችን በየቤታቸው ዒድን ሰግደው ነው እኛ ጋር ያከበሩ ያሉትና ካሁን በፊት ግን ዒድ ቦታ ላይ ተወጣለ እንግዲህ በሾች የሚቆጠሩ አንዳንድ ሀገርም አዲስ አበባን የመሰሉ በሚሊየን የሚቆጠር ሙስሊም ማህበረሰብ ወጥቶ ባንድ ሜዳ ላይ ዒድን ሰግዶ ከዛ የተደዋወለ ቤተሰመዱ ጋር እንኳን አደረሳችሁ እየተባባለ ወደ ቤቱም ይመለስበት አግባብ ነው ሐቂቃ እንደውም ከቤት ከመስጂድ ወደ ቤት አልነበረም አይደለ በመዘዛኙ የነበረው ብዙዎች በብዙዎች የሚተገበር አንድ ተግባር አለ ዚያራ ከመስጂድ እንደወጣህ ኡድህያ ያስቸኩልም ኢደል ፍጥር ስለዚህ መንገድ ላይ ያለ ቤት ዘመድ ካለ እዛ ቤት ዘመድ ጋር መስጂድ የመጣ ከሌላ ቦታ የመጣ ዘመድ ካለ ተደዋውለህ በአካል ተገናኝተህ ሰላም አለይኩም ተባብለህ ነው የምትለያየው በዋናነት መስጂድ የኢድ ሰላት ስትሰግድ የበጎ አድራጎት ተግባራት የመስጂዶች ህድሚያዎች ነበሩ ለነዛ የማዋጣት ነገሮች ለነዛ የማስተባበር ነገሩ ምናምን እንደወጣት ብዙ ሚስ ያደረከው ነገር ይኖርልና እነዚህ ነገሮች ዘንድሮ እየተደረጉ አይደለም ባይሆንም ግን በግል ማድረግ የሚኖርብን አስተዋጽኦ እንደሚኖር ኢድ ነውና ሁሉ ጊዜ ከአባቶች የሚተላለፈው መልእክት ከነቢያችን የመጣልን መልእክት አለ ሁሉ ጊዜም ከአንተ በታች ያሉ ወንድሞችን እህቶችን አስብ ስለሚባል ዛሬ ኢድ ነው በአካል መገናኘት ባይቻል የሆነ መንገድ ፈጥሮ ጎረቤቶቻችንን ማሰብ አብረውን የበዓሉ ስሜት እንደ ድሮ ባይሆን እንኳን በተቻለ መጠን እሱን ድባብ ለመፍጠር መሞከርም አንድ ነገር ነው ያው ከዚህ ከዒድ ቀደም ብሎም ዘካተል ፍጥር የሚባል አንድ ስርዓት አለ ይሄ ዘካተል ፍጥር እንግዲህ ደሃ ከሀብታም ጋር አቻ የሆነ አትሊስት ይሄን ቀን አግኑሁም አን ሱአል ነው ነብዩ አለይሂ ሰላም ያሉት በዚህ ቀን ከልመና አውጧቸው ነው እና ትላንት ከትላንት ወዳ ጀምሮ ይሄ ዘካተል ፍጥር እየተሰጠ ነው የሚገኘው ዛሬም እስከ ጧት እስከ ዒድ እስከሚሰገድበት ሰዓት ድረስ እየተሰጠ ነው የነበረውና ይሄ ምንድነው አንዱ ዒድን በደስታ ማሳለፍ ሁሉም ሰው ደስ ብሎት
በምንም አይነት መልኩ ጓዳው ሳይጎድልበት ኪሱን ደሞላ ሆዱን ሳይረበው በጣም ደስ ብሎት እንዲያሳልፍ ነው የሚፈልገውና እንግዲህ ይሄንንም ስርዓት ሙስሊሙ ማህበረሰብ እየተከተለ ነው ብለን እናምናለን። አንዱም ቀጥተኛ የቃል በቃል ትርጉሙ ደስታ ነው አይደል? ደስታ መፍጠር ነው። ዒድ ማለት ማ የተጀደድ ኩል ዓም ማለት ነው። በየአመቱ የሚደጋገም ነው። ይሄ አመት ደሞ ሲደጋገም ደስታን ይዞ ነው የሚመጣው። ከሌሎቹ ቀናት ይተለያል። ከሌሎቹ ቀናቶች በጣም ይለያል። ነብዩ አለይሂ ሰላቱ ሰላም ዒዳችሁን ተደሰቱበት ብለዋልና ያውኛ ሙስሊሞች እንግዲህ ሶስት ዋና ዋና ዒዶች አሉን። ሁለቱ በአመት አንድ ጊዜ የሚመጡ ናቸው። አንዱም በየሳምንቱ የሚደጋገም ጁሙዓ አለና ሁሌ ምን ደሰታለን እንዲፋ ፈካ ብለንኛም ዒድን ከተመልካች ጋር እያሳለፍን ነው የምንገኘው። እንግዲህ ወደ ዘንድሮ ዒድ ብንመጣና የዘንድሮ ዒድ ደግሞ ያው እንደ ቀደም ሲል እንዳልከው በቤታችን ሆነን ነው ያከበርን ያለነው። እኛ ደግሞ እንደ ፕሮዳክሽን ድርጅት በዋናነት ትኩረት ሰጥተን እየሰራን ያለነው የወሎ አካባቢ ያሉ ኢልማዊ ሃይማኖታዊ ጉዳዮችን መዘገብና እነዛን ለትውልድ ማስተላለፍ ላይ ነው እና የዘንድሮ ዒድ ተዳክሟል ተብሎ ወይ ደግሞ ዘንድሮ እንቅስቃሴው የለም ተብሎ በፊት በስፋት ይደረጉ የነበሩ ወሎ ይታወቅባቸው የነበሩ የዑለማ ኸድሚያዎች እንዳይቀዘቅዙ አንድን አባት አንስተን በጣም በስፋት ስለሳቸው እና ከዑለሞች ጋር ስለነበራቸው ግንኙነት ወሎና ዑለሞችን ይበልጥ ስለሚያቆራኛቸው ነገሮች እና መሰል ጉዳዮች የምናወራበት የዒድ ፕሮግራም ነው ለተመልካቾቻችን ያዘጋጀንላቸው። ክቡራትና ክቡራን አብራችሁን በምትቆዩባቸው ቀጣዮቹ ሁለት ሰዓታት ውስጥ የሚኖሩንን ፕሮግራሞች ቀድመን ለማስተዋወቅ እንሞክር። እንግዲህ ፕሮግራማችን አንተ እንዳልከው ሐቢቢ ሶስት አይነት ሴሽን አለው። አንደኛው የዒልሙ ገመድ ነው። እንግዲህ የዒልሙ ገመድ ምን ነው በውስጡ ያካተተው ማን ነው? እንግዲህ እንደተለመደው እኛ አዛሩል ሀበሻ መልቲሚዲያ ፕሮዳክሽን ከዛው ያ ቲቪ ጋር ተባብሮ የሚሰራቸው ፕሮግራሞች ብዙ ጊዜ ትኩረታቸው እንዳልከው ገጠር አካባቢ ያሉ ሐሪማዎችን በተለይ እንደ ድልድይ ሆኖ ከከተማው ጋር ማገናኘት ይሄን ብሪጅ መስራት ነው ትልቁ እንትኑና ዘንድሮም ከዛው ከቅርጹ አልወጣንም። ያንኑ ቅርጽ ጠብቀን ነው እንትን ለማድረግ እየሞከረን ያለ ነውና አንድ ታላቅ እዚህ ወሎ አካባቢ ያሉ ሐሪማዎችን በማስቀጠል የኢቲሞች አባት የምስኪኖች ባለውለታ የሆኑ ትልቅ ባለውለታችን አሉ። የዒልሙ ገመድ ስንል ስያሜውን ሰጥተናል። የእሳቸውን የህይወት ታሪክ ነው የምናስቃኘው። ኦፍኮርስ የዛሬ ዓመት አዛሩል ሀበሻ መልቲሚዲያ ፕሮዳክሽን ከብራይት ጋር ተባብሮ በዛውያ ቲቪ ላይ ያቀረበው ልጃቸውን በተወሰነ መልኩ ቢሆን ታላቁን ሼካችንን ሼክ መሐመድ አንሲን የዛሬ ዓመት ለማሳየት ሞክረን ነበር። በተወሰነ መልኩ የህይወት ላይፋቸውን በደንብ አልገባንበት። ያኔ የተለየ ስሜት ነበረው ትዝ ይለኛል። ምክንያቱም ኡስታዝ በቅርብ ገና ከውጭ የገባበት ነበር። ከአመታት በኋላ ወደ ኢትዮጵያ ተመልሶ የመጀመሪያ ጊዜው ይመስለኛል አይደል? ሚዲያ ላይ ሲቀርብ ሜንስትሪም ሚዲያ ላይ ዋናው መገናኛ ብዙሃን ላይ ሲቀርብ የመጀመሪያው ነበርና ለአዝሃሩል ሀበሻም ለኛ እንደ ፕሮዳክሽን ለዛው ያም ታሪክ ነበር ያ ፕሮግራም። ሰው ኡስታዙ ወሎ አካባቢ ያላቸውን ትልቅ አስተዋጽኦ ይታወቃል። እንትናቸው ማለት ይችላል ለዚህ አካባቢ ላይ መሰረት ናቸው። ሼክ መሐመድ አንሲ ማለት ስማቸው ሁሉም ጆሮ ላይ ደርሷል። ምስላቸው ነበር ያልደረሰውና የዛሬ አመት ምስላቸውንም አካተን አቀረብን በዚህም ፕሮግራም በሰፊው። እነት ነው ሁለተኛው ሶስተኛው ፕሮግራማችን እንደውም የሳቸው ፍሬ ከናፍርት ነው የሚሆነው። እሳቸው ስለ አባታቸው ልናናግራቸው ነበር ያገኘናቸው። ከዛ ምን አደረግን ከመሃል ዋና ዋና ያልናቸውን ጉልህ ያልናቸውን ሀሳቦች አንስተን ከኡስታዝ መሐመድ አንሲ ጋር ያደረግነውም ቆይታ ለተመልካቾቻችን የምናደርስ ይሆናል። መሃል ላይ ደግሞ የትምህርት ቤቱ አለ፣ በአባታቸው የተመሰረተው ትምህርት ቤት መርከዙል ብርሃን ደሴ። እሱ አሁን ያለበት ሁናቴ ምንድነው የሚመስለው፣ የአመሰራረት ሂደቱ እንዴት ነበረ የሚሉ ነገሮችን እናነሳለን ማለት ነው። እንደዚህ እያልን ነው አብረናቸው የምንቆየው። ለዚህ ፕሮግራማችን መሳካት ትልቁን ድርሻ ያበረከቱት ከጎናችን የነበሩ ድርጅቶች አሉ፣ የስፖንሰር ያደረጉን ማለት ነው። እነሱን ድርጅቶች አመስግነን ወደ መጀመሪያው ፕሮግራማችን እንለፍ ኢንሻአላህ። የመጀመሪያው የክብር አጋራችን ነጃሺ መካከለኛ ክሊኒክ ነው። ባቲ ከተማ ውስጥ የሚገኘው ነጃሺ መካከለኛ ክሊኒክ
ደረጃውን በጠበቀ መንገድ የተደራጀ የራሱ የህክምና ላብራቶሪ የተለያዩ አይነት በሽታዎችን የመለያ የኬሚስትሪ ምርመራዎችን የሚሰጡ ላብራቶሪዎች ያሉት የኤችአይቪን ጨምሮ የቲቪ የጉበት የስኳር እና የግፊት ምርመራና ክትትል አገልግሎቶችን ይሰጣል። ስለዚህ ባቲና አካባቢው ላይ የምትገኙ የፕሮግራማችን ተከታታዮች ለጤና ክሎቻችሁ መፍትሄ የሚሆን የአገልግሎት ስትፈልጉ ነጃሽ መካከለኛ ክሊኒክን እንድትጎበኙት ጋብዛችኋለሁ። እነት ነው ሌላው ዘመናዊ ዋገምትም ይሰጣል። እንግዲህ ነጃሽ መካከለኛ ክሊኒክ በውቢቷ ባቲ ከተማ ነው የሚገኘው። ስልክ ቁጥራቸው 0911 6996 02 ብላችሁ ብትደውሉ 24 ሰዓት አገልግሎት እንሰጣለን ነው እያለ የሚገኘው። ነጃሽ መካከለኛ ክሊኒክን እናመሰግናለን። ሌላኛው የዚህ ፕሮግራም የክብር አጋራችን ሰላም አጠቃላይ ሆስፒታል ነው። እንግዲህ ይሄ ሆስፒታል የተለያዩ የህክምና አገልግሎት ቶችን በመስጠት ላይ ነው የሚገኘው። ካንገት በላይ ህክምናዎችን ይሰጣል። የአይን ህክምና፣ የጥርስ ህክምና፣ በተለይ ከባባድ ቀዶ ጥገናዎችንም ያደርጋል። ደሴ ከተማ ላይ ወሎ ባህላምባ ፊት ለፊት የሚባለው ሰፈር በተለምዶ የሚገኘው ሰላም ጠቅላላ ሆስፒታል ለአመታት የፕሮግራማችን አጋር ነው። እንዳልከው በርካታ ያሉ የህክምና ዘርፎችን ለማህበረሰቡ እየሰጠ ይገኛል። ከአፋር ክልል ጀምሮ በመላው የደቡብ ወሎ ዞን ውስጥ የሚገኙ ከተሞች የሚኖሩ ነዋሪዎች እየመጡ የሚታከሙበት ከከተማይቱ ግዙፍ ሆስፒታሎች መካከል አንዱ ነው። አሁን ደግሞ በቅርብ ማስፋፊያ ግንባታውን አጠናቆ በአዲስ መልክ በተሻለ ድርጅት አገልግሎቱን መስጠት መቀጠሉን ነው እየነገረን የሚገኘው። የጽንስና ማህፀን ህክምና ይሰጣል። የጽንስና የህፃናት ክትትል፣ የእድገት ክትትልም ጭምር ያደርጋል። እንዳልከው ከቀላል እስከ ከባድ የቀዶ ጥገና አገልግሎት ይሰጣል። በዚህ ደረጃ አብሮን እየሰራ ስለሆነ ሰላም ጠቅላላ ሆስፒታልን እናመሰግናለን። ሁላችሁንም እናመሰግናለን። እንዲህ አምሮብንና ተውበን ደግሞ እዚህ ቦታ ላይ ወደ እናንተ ፕሮግራማችንን እንድናደርስ የተባበረንን ጆ አማላ ሆቴልንም እጅግ አድርገን ነው የምናመሰግነው። ጆ አማላ ሆቴል እንግዲህ እንዲህ እንደምታዩት በጣም የሚያምር ግቢ ያለው የህፃናት መጫወቻ እንደዚሁም ደግሞ ንጹህ መኝታዎችን ጨምሮ የተለያዩ የምግብ አቅርቦትም አለው። የተሟላ እና በጣም ቆንጆ ሆቴል ነው። እዚህ ሆቴል እንግዲህ እየመጣችሁ ልጆቻችሁን ይዛችሁ ማዝናናት ትችላላችሁ። ለእናንተም ለእረፍቶ በጣም ንጹህ መኝታም ጭምራለን እያለ ነው። ሁላችሁንም እጅግ አድርገን እናመሰግናለን። ጆ አማላ ሆቴል ደሴ ወደ ኩታበርታ መውጫው ጋ ወሎ ዩኒቨርሲቲ ሳይደርሱ የሚገኝ ግዙፍ ተቋም ነው። አብረውን እየሰሩ ስለሆነ ስለተባበሩን ኢዳችንን ኢድ ስላደረጉልን እናመሰግናለን። ወደ መጀመሪያ ፕሮግራማችን እለፍ። የመጀመሪያው ፕሮግራማችን የዒልሙ ገመድ ነው። የዒልሙ ገመድ ዋና ትኩረት የደሴ መርከዙል ቡርሃን የአጠቃላይ አንደኛና ሁለተኛ ደረጃ ትምህርት ቤትን ጨምሮ በርካታ መድረሳዎችን በድፍን ሀገሪቱ በድፍን ኢትዮጵያ የመሰረቱትን እንዲሁም ከ270 በላይ መስጂዶችና መሰል ሃይማኖታዊ ተቋማት ግንባታ ውስጥ ትልቅ ድርሻ የነበራቸውን ሐጂ ያህያ አልአንሲን የተመለከተ ነው። እንድትከታተሉት ጋብዘናችኋል። ዒድኩም ሰዒድ ኩሉ ዓም ወአንቱም ቢኸይር ተቀበለላሁ ሚና ወሚንኩም ሷሊህ አልአዕማል። ፈራህ ወሰዓዳ ዒድ አልፈጥር ሚን ባዕድ ሸህር አስሲያሚ من بعد شهر الصوم شهر العبادة بقنا بتهج يا عيد في كل عام يا عيد يا عيد الفرح والسعادة عيد الفطر من بعد شهر الصيام. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንኳን ለ1441ኛው ዓመተ ሂጅራ ኢድ አልፈጥር በዓል በሰላም አደረሳችሁ። ተቀበለላሁ ሚና ወሚንኩም ሷሊህ አልአዕማል። በዛሬው የበዓል ፕሮግራማችን አንድን የኢትዮጵያ ሙስሊሞች ባለውለታ ልናስታውሳችሁ ተዘጋጅተናል። ታላቆቹን ለማክበር ያልታደለ፣ የቀደምቶቹን ስኬት እየዘነጋ ከትላንቱ የተጣላ የሚሉ ከባባድ ገለጻዎችን ለዛሬው የሀገራችን ትውልድ የሚሰጡ ቁጥራቸው ቀላል የማይባል የማህበረሰብ ሳይንስ ምሁራን። ሙስሊሙ ማህበረሰብ ብቻ ሳይሆን ኢትዮጵያ እንደ ሀገር ልታመሰግናቸው ሲገባ የሚመጥናቸውን ያክል ቀርቶ ትንሽ እንኳን እንዳይታወሱ አድርጋ በመዘንጋቷ ዛሬ ዋጋ እየከፈለች ነው ሲሉ ከሚጠቅሷቸው እልፍ ሙስሊም ኢትዮጵያውያን መካከል የዛሬው መሰናዶ ችን ትኩረት ይሆን ዘንድ አይመረጥ ነው የታላላቅ ዑለሞች ኻዲም የመስጂድና የመድረሳዎች ገንቢ እንዲሁም የአያሌ ችግረኞች የጭንቅ ጊዜ ያለው ባየ የነበሩት ሐጂ ያህያ አልአንሲን ነው። አብራችሁን ቆዩ።
عيد الفطر من بعد شهر الصيام بنتو مسولوني مراشون يتاليان منغستات تزازنا روما يكاتوليك كاتيدرالون براكي تكبلو توبيانا توبياويانن اللي اسكبرو يمربون زنتا شاكرو دي ساباي درسو يتاليانو تادروج غنا يسأنا منغست ساقوكمو منشاون كيمنيا درق عند ياسرام مستامت لغاوتات يتشالة ايكونوميتك من بماسب عبارن تشاكرو يابشان مريت رقتا سرتو يمايدكم يا يون ملكام كله يميمار لنغو برهنت يميتاترو يا وطات كقطارو تشوت عليانوش تليتو يراسون سرا لمجمر تكيت غزيات بتشا نبر ياسفلغوت كقن ودقن سراو سكيت بسكيت لاي ايجمر ايكونومي اقمو ايدابر بهدم وطاتو يحيى جن باغنيو غنزب بغلو بتشا دستان مغزات الفلغم سلازي كغيزيو يمنغست مواقر يسنزر ينبرن بالكباد ميزان چانا تقوقمو حزبون ود اسلام لماقرب يطرو ينبرو علماءچين بغنزم مدغف اقم بفقد متن دغمو كفتت يتفطرباچون يمسجد غباطوچ بممولات متاتر يزاني وطات نغادي يسرك تكبار اندنبر يمناغروت يبال تاريخاتچين لج استاذ محمد يحيى الانسيناچو يا باتي رحمة الله عليه السلام كمركز هذا اللي مجمره قلنا إتوبيا وسكا قبا بس جمره مني لالبا إتوبيا وسكا قبا بإرترا بكلنا بياسرا مستامت لجنبا فمجمره ينورو الطاليانوش كانوا كالنسو الناسو ناتشو سرا ياستماروت لجنبا بطعم يودوت نبر الناسو ياستماروت سرانو كذابو هلا ودنك دا ألم يقبا كذاك زي جمره تلكو أباتين رحمة الله عليهم مليو بتام علموتش نودان بزاك زي ما أنه كان يزاول النشاط التجاري المتواضع قال له هنا نقدس رابي مسرابة وقت نبر علموتش كان يخدم العلماء في يعني من وقت مبكر وكذلك خدمة المساجد لذي مساج دوتشن بزا براسو نبر ايه هي جنزم منج التكفتم نبر ودا المكاكل يوم سراك التملسم نبر سوي مكاكل يوم سراك زيقا نو عرب نو لكن باقات عام يهدونو مهم بالله سيقزين متعبتالن باقات عام مالت لعمره هدونو ازي اقات شو ينبرو عربو جزا حبتامونو يقنيات شوان السور ازي راسو تشقرو كتلاي اقتات جامتو دا سيسيمتو سوغان نبر ميارفوت ከዛ ወደ አዲስ አበባ ሳፈሩ ከአዲስ አበባ እንደና የመን ኤምባሲ ሄዶ በሳውዲ የላካቸው በጣም ድሆች ነበሩ ዘሐብታም ሆኖ ያገኛቸዋል በዚህ አጋጣሚ ነው ይሄ ተከፈተው እሱ ግን ከዛ በፊት እየሰራ ማለት ነው በጣም እንትን الوالد كان رجل عملي very very more practical ነው የሥራ ሰው ነው ከዑምራ ጉዞ መልስ በግል ተነሳሽነት የራስን ውስን አቅም ብቻ ተጠቅሞ በሚደረግ እርዳታ የሚፈልገው ለውጥ ማምጣት እንደማይቻል የተገነዘቡት ሐጂ ከሌሎች 9 ወዳጆቻቸው ጋር በመሆን ሁሉን አቀፍ እንቅስቃሴ የሚያደርግ እስላማዊ የበጎ አድራጎት ድርጅትን ማቋቋም የቻሉት በ1984 ዓመተ ልደት ነበር መጠሪያውም ቡርሃን የቅዱስ ቁርአን ትምህርት ማዕከል የሚል ሆነ አቶ አህመድ መሐመድ ዑመር ሐጂ ይህያ አንሲስር ለብዙ አመታት ሰርቷል ተግባር ያውም በሁለቱም ማለማት ኸይሩ ጤት የሚያስገኝ ነተኛ ተግባር መከወንን እንጂ ፍጹም ስለራስ የሚገልጹ መረጃዎችን እንዲጠራቀሙ አይፈልጉም ነበር የሚሏቸውን የዛኔውን አለቃቸውን ለቁጥር የበዙ ክነውኖች በግል ጥረታቸው ለተውልድ ለማስተላለፍ ሞክሯል አኛም ለመሆኑ የመርከዝ አልቡርሃን ለድርጅት የሚያከናውናቸው ተግባራት ምን ነበሩ አላቸው ሲመልሱም ወደ ዝርዝር ከመግባታችን በፊት የድርጅቱ የትኩረት ነጥቦች 7 እንደነበሩ ተገንዘቧሉ። መስጂድና መድረሳ ግንባታ፣ ለየቲሞች ድጋፍ ማድረግ፣ ለወጣቶች ትዳር ጅማሮ ማመቻቸት፣ ለሙስሊም የዩኒቨርሲቲ ተማሪዎች ማበረታቻና ለድርጅቱ ለመላው ማህበረሰብ የህክምና ድጋፍ፣ የረመዳን መቀበያ ቁሳቁሶችን መደጎም እንዲሁም የቁርአን ሂፍዝ ማዕከላትን መገንባት የሚሉት ናቸው። በጥርቦር 1984 ዓ.ም ተመረተ ቡርሃን ቁርአን ማዕከል ሴንተር በሚል መስርተው በዚያ ከዚያ ወዲህ የመድረሳዎችን በየቦታው ሰርተዋል መስጂዶችን ሰርተዋል ለመድረሳዎች
በዛን ጊዜ በትክክል ሳቸው ይሄንንም በሚጀምሩበት ጊዜ እንደሚታወቀው ወሎ የእስልምና ማዕከል ምንጭ ብትሆንም በዛ ሰዓት ባለፈው ፍራት ባጽዎቹም በተለያየ ምክንያት እስልምናው እጅግ በጣም ደክሞ ነበር። በጣም ተዳክሞ የተለያየ ህዝቡም የመስጂድ ውስጥ የሚታዩ ሰዎች 3 4 እንደውም ከ60 ከ70 አመት በላይ ያሉ 3 4 ሰጋጆች እንደዛ አይነት አካባቢ ነበር። በዛ ሰዓት በዚህ ባለቀ ሰዓት ጭልጭል በሚል ሰዓት ነው እሳቸው የደረሱና የሪሳላው የመጣበት ዘመን ኢትዮጵያ ከሌላው ዓለም ቅድሚያ ሪሳላ በተቀበለም እጅግ በጣም ሙቶ በነበረበት ሰዓት አሁን እሳቸው መጥተው እስልምና እንደገና እንደ አዲስ የተፈጠረበት እንደ አዲስ እንቅስቃሴ የጀመረበት ዘመን ነው። ከዛ ወዲህ ነው ሰዎች ወደ እምነታቸው ተመልሰው ባነው ወደ እምነታቸው የተመለሱት እሳቸው ይሄንን ማዕከል ከመሰረቱ በኋላ ነው። የየቲም አልባሳትን የየቲም እናቶችን አልባሳት ይታደላሉ። ሩዝ በስፋት ይመጣል። በዛን ሰዓት ተምር በስፋት ይመጣል። የቲሞች በተፈለገ ሰዓት ያንንትን ደካማዎች የቲሞች ደሃዎች በጠየቁት መሰረት ያንንትን ከመጋዘን ይወጣ ይታደል ነበር። ጋብቻን በተመለከተ ኡስታዞችን የቲሞችን ቁርአን አቅሪዎችን እና ሌሎች ችግረኛ ሙስሊሞችን ወጪን ችለው አልባሳታቸውን ችለው የሙሽራዎቹን አልባሳት ችለው አጠቃላይ የድግሱን ወጪ ችለው ይድሩ ነበር። እንደገና ከነዚህ የዳሯቸው ልጆች እዚህ ማከላለ የጣውላና የብረታ ብረት እንትን አለ። ከዛ ቦታ አልጋ ይሰራላቸዋል፣ ቁም ሳጥን ይሰራላቸዋል፣ ኮመዲኖ ይሰራላቸዋል። የተለያየ ቤታቸውን ብርድ ልብስ ይሰጣቸዋል፣ አንሶላ ይሰጣቸዋል። እንደዛ አድርገው ሁሉን ነገር ችለው ከዳሩ በኋላ እስከ አልባሳቱ እስከ አልጋው እስከ ቤት ቀው አሟልተው በጣም እጅግ በርካታ ደሃዎችን በገንዘብ ጥረት ምክንያት ከጋብቻው ውጪ ሆኑ ደሃዎችን አጋብተው ቁም ነገር አድርሰዋል ማለት ነው። ህክምናን በተመለከተ አንድ ከሙስሊም ዶክተር ጋራ በመነጋገር የቲምና የየቲም ቤተሰቦች ዑለማዎችና ቤተሰቦቻቸው ኡስታዞችና ቤተሰቦቻቸው የቢሮ ሰራተኞችና ቤተሰቦቻቸው ሌላ ችግረኛዎች ሙስሊሞች በነፃ ከቢሮ የሆነች ማህተም አለ በማህተም የተደገፈች እንትን ይዘው ይሄዳሉ እዛ ዶክተር ዘንድ። እዛ ያ ዶክተር ሁሉ ነገር ህክምና አካሂዶ እንትን ይላል። በወርኛ እነዚህ ሁሉ ለታከሙበት ለዶክተሩ ክፍያ ይከፈላል፣ ከማዕከሉ ወጪ ሆኖ ክፍያ። ስለዚህ ህክምና ለሰራተኞቻቸው፣ ለደካማዎች ሙስሊሞች፣ ለኡስታዞች፣ ለየቲሞች፣ ለየቲም ቤተሰቦች፣ ለሌላ ችግረኛ አቅመ ደካማ ሙስሊሞች ህክምና በነፃ ይሰጥ ነበር ማለት ነው። በረመዳንና በኢድና በአረፋ ረመዷን ሊገማ በዋዜማው አካባቢ እጅግ በርካታ በሬዎችና ሙክቶች ይገዛሉ። እነዛ በሬዎችና ሙክቶች እስከተለያየ ቦታ እስከ ገጠሩ ቦታ ያሉ መስጂዶች አካባቢ ሁሉም እንዲዳረስ በዛ ልክ በሰው ልክ 3-4 በሬ በተለያየ አካባቢ ይላካል። እዛ እየታረደ እንዲከፋፈል ሩዝም ባቄላ ለሽሮ ተምር ለማፍጠሪያ ጤፍ እንደገና ይገዛና ከ25 ኪሎ እስከ 100 ኪሎ እንደየቤተሰቡና እንደየእንትኑ ይሄ ሁሉ ይዘጋጅና ልክ እንደነገ ሊገባ ረመዷን ሲል ህዝቡ በዚህ በከተማም ያለው እስከ 60 በሬና 50 በሬ ይታረዳል። ያ ስጋ ከጤፍ ጋር ከባቄላ ጋር ከሩዝ ጋር ከ25 ኪሎ በላይ የሆነ ማለት ነው። እንደገና ገንዘብ ማጓጓዣ ማስፈጫ ገንዘብ ተሰጥቶ ለሌላ ነገር ለጨው ለማጣፈጫ መገዛዣ ገንዘብ ጭምር እየተሰጠ ምን ጊዜም ረመዷን ዋዜማ ላይ ለህዝቡ ለከተማው በከተማው ውጭ ላሉ መስጂድ አካባቢ ላሉ ለዑለማዎችም ለዳዎችም የታረደ ስጋው ከ12 ኪሎ በላይ የሆነ ይሰጣል። ገንዘብ እንደገና የማስፈጫና የማጣፈጫ መገዛዣዎች ደግሞ በቂ ገንዘብ ይሰጣል። እንደዚህ የተር በማንኛውም ረመዷን ወቅት ህዝቡ በዚህ መልክ ነው እንትን የሚለው በዛ መልክ አሁን
ለኡስታዞች ብቻ አይደለም ለመስጂድ አስተናጋጆች ለኢማሞች ለመኖች ብቻ አይደለም በከተማው ውስጥ ለሚገኝ ሙስሊም በሙሉ ለሚፈልግ ሁሉ ማለት ነው በገጠርም በሬት ላከ በዛ መልክ ይታደላል ሐፊዘል ቁርአንን በተመለከተ በተለያዩ ቦታዎች የሐፊዘል ቁርአን መድረሳዎች ተከፍተው በዚህ ከተማ ውስጥ በኡስታዝ ጦላሃ መሐመድ አማካኝነት የሂፍዝ ተማሪዎች ተሰባስበው ሐፊዘል ቁርአን በርካታ ተማሪዎችን ከዋጡ በኋላ በተለያየ ቦታ በአዋሳ በወለጋ በወሎ በሐርቡ በቦረና በሐይቅ በተለያዩ ቦታ በጣም በርካታ ቦታዎች አንዳንድ ሐፊዘል ቁርአን ሄዶ በዛ አካባቢ ያሉ ሙስሊሞችን ሂፍዝ ሲያስተምሩ ቆይተዋል በዛ በሂፍዝ ማዕከል ውስጥ አስፈላጊው የሐፊዞቹ ቀለብ ይላካል ሩዚ ይላካል ተምር ይላካል በኬሻ አልባሳት ይላካል ጫማም ከውጭ የሚመጣ ስላለ ጫማም በቁጥራቸው መጥቶ አንድ አሚር ይወስድና እነዚህ ሐፊዞች ምንም አይነት ችግር ውስጥ ሳይገቡ ሁሉ ነገር እየተሟላላቸው የሂፍዝ ግዚያቸውን በዛ መልክ ያጠናቀቃሉ ማለት ነው በመላ ኢትዮጵያ ያሉ ተማሪዎችን ያሉ ሙስሊሞችን ነው ሰውየው አመለካከቱ የርዳታቱ ማለት ነው በመላ ኢትዮጵያ ያሉ ተማሪዎችን ያው ሙስሊሙ ከተመርት ታቀቡ በተለያዩ ተጽኖ ምክንያት የመማር ድሉ ባለማገኘቱ ይሄን የአካዳሚ ትምህርት ከዲኑ ትምህርት ጋራ እኩል እንዲሄድ ስለሚፈልግ የሙስሊም ልጆች በተለያየ ዩኒቨርሲቲ በአገሪቱ ውስጥ በተለያዩ ዩኒቨርሲቲዎች ያሉ ተማሪዎችን በወር የማነቃቂያ 100 ብር ተመድቦ በእያንዳንዱ ዩኒቨርሲቲ አሚር ተመርጦ ያሉትን የሙስሊም ተማሪዎች ወንድም ሴትም እነዛን ከመዘገቡ በኋላ ለእያንዳንዳቸው የማነቃቂያ ማበረታቻ 100 ብር ይሰጥ ነበር ደሞዝ ይሰጥ ነበር ትምህርታቸውን እስከሚያጠናቀቁ ድረስ ማለት ነው እንደገና አዲስ አበባ ዩኒቨርሲቲ በተለይ አዲስ አበባ የመርከዙ ቅርንጫፍ አለ የዚህ መርከዙ ቅርንጫፍ በመኖሪያ ቤት መልክ አለ አዲስ አበባ ዩኒቨርሲቲ የሚማሩ የሙስሊም ተማሪዎችን እዛ መኖሪያ ቤት ውስጥ የተለያዩ ሪፈረንስ የዩኒቨርሲቲ መጽሐፎችን ዶክተር ታጅድን ላይራመው የሐጂ የሃ ልጅ ነው የበላይ ጠባቂ ነበር ሳቸው ከመጡ በኋላ ማለት ነው እና እሱ የዩኒቨርሲቲ ሌክቸረር ነው ከውጭ የሪፈረንስ መጽሐፎችን የዩኒቨርሲቲ መጽሐፎችን ያመጣል እዛ መኖሪያ ቤቱ ውስጥ በመደርደሪያ እዛ ተቀምጧል ከሁሉም የሀገሪቱ ክፍል አዲስ አበባ ዩኒቨርሲቲ በተለይ የገቡትን ተማሪዎች ቅዳሜና እሁድ ቀለብ በመቻል መኝታ ላይ ያንዳንዳቸው ፍራሽም ብርድ ልብስም አንሶላም በመቻል ቅዳሜና እሁድ እዛ እየመጡ በደም እየተበገቡ ያንን መጽሐፍ ያንን ሪፈረንስ ሁለቱን ቀን እዛ ሲያጠኑ የድንም ትምህርት እዛው ሲያካሂዱ ይቆያሉ ከአመት አመት ቅዳሜና እሁድ መተው እዛ ቤት ነው የሚቆዩት የተለያየ መጽሐፍ ከውጭ አመጣላቸዋል ያን እየተጠቀሙ ቀለባቸውንም ለምን ምን ተናይሉም ወደ ቤተሰብ ወደ ምን ያ ለምን ችግር አይፈጥባቸውም በዚህ መልክ ተማሪዎቹን ከጫፍ እስከ ጫፍ የሙስሊሙን የመማር ፍላጎት ጫፍ ለማድረስ በጣም ከፍተኛ ፍላጎት ነበራቸው ማለት ነው አላህ Subhanahu Wa Ta'ala ዲኑንና አማኞችን እንዲخدمو የሚፈጥራቸው አልፍ ባሮች አሉት ጌታ ነው ከተወለዱበት ሀገር ወጥተው በሃይማኖቱ ላይ ጫና የሚያሳድሩ መንግስታዊ መዋቅሮችን ተቋቁመው የነብዩ የጥሪ ገመድ ሳይቋረጥ ይቀጥል ዘንድ የዑለሞችን ዕውቀት ለሚወርሱ ወጣቶች ምቹ ሁኔታን መፍጠር እንዲሁም ቢደጉሙት የማይሞላ የህይወት ቀዳዳ በበዛበት የቲሞች ቤት ደስታ መፍጠር በራሱ ትልቅ ፈተና መሆኑ ያላሸነፋቸው አህለል ኸይሩ ሐጂ እዚህን ሁሉ ተግባራት ሲከውኑ የነበሩ ከውስጥም ከውጭም ሲፈጥሩባቸው የነበሩ መሰናክሎች በማለፍ ነበር አባቴ رحمه الله تعالى በተመለከተ በጣም ጠንካራ ሰው ነበር حتى አረቦች ምን ብለውታል ውጭ እንደዛ ሲያስቸግሩት እዛ ይሄዱ ስሙን ያጠፉ ነበር አባቴ رحمه الله የመናዊ ነው ገንዘብ መጣው ከሳውዲ አረቢያ ነው ትንሽ አለፍ ብሎ ከኩዌት ነበር የመን ውስጥ 10 ፎቅ አለው አልአንሲ በሚል ብለው እዛ ስሙን አባቴ ግን በጣም ጂኒየስ ነው ክሌቨር ነው ምን አላቸው
ያሳዩኛ ቦታውን ይሄን ሰው ይሁን አንተና በስሙ ጽፍለታለሁ አላችሁ 10ም ፎቅ ፖለቲሽያን የእዛም የታገለ እዚህም የታገለ ነበር ዝርዝሩ ብዙ ነው አኔ ራሴ አስተርጓሚ ሆኜ የሄድኩበት ሁኔታ ነበር ከመጅሰል አላውን ጋር ካረብ ገንዳ ኮሚቴ ጋር የሚያሳዝን ሁኔታ ነበር የተዘጋጀ ባጀት ነው የተመለሰው 6 ሚሊዮን ዶላር ሁለት ብር ነበርበት ጊዜ ሲሚንቶ 18 19 20 ብር 20 ብር ነበርበት ጊዜ ብረታ ብረቱ ወደም ትልቅ ነበር በአራቱም አቅጣጫ ወደ አስፋልት የሚሄድ ተደርጎ ነበር ለዛ ሁሉ ወጭ ተዘጋጅቶ ያደነቀፉት አሁን በህይወቴን በሙሉ ሞተዋል አሁንም የምንለው እኔ እናንተ ነገሞቾች ነን ለምንድን ነው ለእስላምና በሙስሊሞች እንቅፋት የምንሆነው? ሙስሊም እንቅፋት አይሆንም። ይሄ መርከዝ ሲነሳ ከተነሳበት ጀምሮ አሁን እስካለበት الى يوم الناس هذا ጉዞ እንደዚህ በተጠረጋ አልነበረም። ብዙ እንቅፋቶች فألهمها فجورها فجورها يتنبتل كما راينا في الجانب الاخر من طبيعة الانسان وهو التقوى اي خوف الله الله ما يفرس سوج ብዙ እንቅፋት ፈጥሮበታል الله ما يفرس سوج ደግሞ ሲደግፉት ኖራል አሁንም درسአሉ። ይሄ መርከዝ ብዙ ስራ መስራት የሚችል ነበር። እነዛ እንቅፋቶች ባይገጥሙት እንቅፋቶቹ ደግሞ ከራሳቸው ከሙስሊሞች ነው። ያንዱ የሚገርመው ነገር ነው። እሳት የገባ ወርቅና ፈተና ያጋጠመው ሙስሊም ተመሳሳይ ባህሪ ያላቸው ወርቁም እሳቱ ተፈታኙ ሙስሊምም መከራና መሰናክሎ ሲበዛባቸው የጥራት ደረጃቸው ከፍ ይላል። በሰዎች ተንኮል ተጠልፎ ያልወደቁት በለጋሾች ተፈትነው ያለፉት መስራቹ ሐጂ ይህያና ተቋማቸው ቡርሃን የቅዱስ ቁርአን ትምህርት ማዕከል አቅማቸው በፈቀደ መጠን በርካታ የሀገራችንን ከተሞች ከስኬታማ ተግባሮቻቸው ፍሬ ማቅመስ ችሏል። ሰሜን ወሎ ዘመናዊ መስጂድ አንድ አለ አላማጣ ዘመናዊ መድረሳ አንድ አለ መካከለኛ ዘውያና የቁርአን ደግሞ 11 ተሰርቷል። ባምባሰላውራጨ ዘመናዊ መስጊድ አንድ ዘመናዊ መድረሳ አንድ መለስተኛ መስጊድ 25 ተሰርቷል። ቦረና አውራጃ ዘመናዊ መድረሳ መካነ ሰላምና ከላላ ሁለት መለስተኛ መስጊድ 26 ተሰርቷል። ጣሉ አውራጃ ዘመናዊ መስጊድ ሁለት ዘውያ እና ይሄ መለስተኛ መስጊድ 30 መድረሳ 9 ተሰርቷል። ወርደ ኢሉ መለስተኛ መስጊድ 11 ተሰርቷል። ዘውያ ማለት ነው። ወርደ ሂመኖ ዘመናዊ መስጊድ 41 ዘመናዊ መድረሳ 1 መለስተኛ መስጊድ 8 ተሰርቷል። ደሴ ከተማ ዘመናዊ መድረሳ 4 መለስተኛ መስጊድና መድረሳ 10 ተሰርቷል። ደሴ ዙሪያ ዘመናዊ መድረሳ 2 መለስተኛ መስጊድና የቁርአን ማቅሪያ 28 በሰሜን ሸዋ ከሰሜን ሸዋ ጀምሮ ዘመናዊ መድረሳ መስጊድ 11 ሰንበቴ ዘመናዊ መድረሳ 10 ተሰርቷል። ምዕራብ ሸዋ ዘዋይ ስልጤ ሮፒ ደቡብ ሸዋ ወሊሶ ዘመናዊ መድረሳ ግንጭ አምቦ ስለዚህ ዘመናዊ መድረሳ አንድ ዘመናዊ መስጊድ አንድ መለስተኛ መስጊድ ሁለት ተሰርቷል። አሩሲ ደርዳ ዘመናዊ መስጊድ አንድ ተሰርቷል ዘመናዊ መድረሳ አንድ ተሰርቷል። ጅማ ማhall ከተማ ዘመናዊ መድረሳ አንድ ተሰርቷል ባለ 6 ክፍል አጋሮ መስመር ዘመናዊ መድረሳ ሁለት ተሰርቷል። ጎጃም ዘመናዊ መድረሳ አንድ ተሰርቷል መካከለኛ መስጊድ አንድ ተሰርቷል። ጎንደር መካከለኛ መስጊድና የቁርአን ቤት 7 ተሰርቷል። በአጠቃላይ በመላ ሀገሪቱ መለስተኛ መስጊድና የቁርአን ቤት ከ270 በላይ ዘመናዊ መስጊድ ወይ ደግሞ 12 ዘመናዊ መድረሳዎች 38 የዋና ማዕከሉ እዚህ ደግሞ ዘመናዊ ቢሮና አዳራሽ 24 የመማሪያ ክፍሎች በድንጋይ ብቻ የተሰራ ማለት ነው። ሁለት ያዳር ትምህርት ቤቶች በዚህ ግቢና በሌላ ቦታ ነው ያሉት ማለት ነው። ስለዚህ ይሄን በዚህ መልከንት ካል ነው እነዚህ ሰውዬስ ካሁን
እስካሁን ድረስ በመላ ኢትዮጵያ የተሰራ ስራ የተዘረዘረው ስራ እያንዳንዱ መድረሳ በ20ሺ በላይ ባለ ካሬ ሜትር ውስጥ የተካተተ እንትን ነው። ዘመናዊ መድረሳ 6 ክፍል 7 ክፍል 8 ክፍል ተሰርተው እስከ 10 የቁርአን አሪዎችና የአረብኛ መምህራኖች የሚሰሩበት እንትን ነው። ከአላማጣ ጀምሮ ያለማቋረጥ ደብረብርሃን አዲስ አበባን ካለፉ በኋላ ከወሊሶ እስከ አጋሮ ጎጃም ከሄዱ በኋላ ጃግኒ እነ ዲባጤ የሚባሉ ከጃግኒ 50 ኪሎ ሜትር ርቀት በጎንደር ወደ 6 ሜትር ይሄ ሁሉ በዘመናዊ መልክ ተሰርቷል። የዚህ ሁሉ እንቅስቃሴ መሪው ቡርሃን መቀመጫ ከተማ ደሴ ናት። ለመሆኑ ደሴና የሐጅ ያህያ አንሲ ቤተሰቦች ተሰስራቸው ምንድነው? የፋዘር ታሪክ ረጅም ነው። ከዑለማዎች ጋር ያሉ ራሱ ዑለማዎች ትላልቅ ዑለማዎች በወልዮች ዘመን ነበር እሱ። አሁን የወልዮች ዘመን ጠፍቷል አይደል? በዛ ጊዜ እንደ ሼክ ዝራኡላህ ረህመቱላህ አለይ የሚያስደንቅ ነገር ነበር። ለእኔ እንኳን አልደረስኩባቸውም፣ ትላልቅ ወንድሞቼ ደርሰውባቸው። እንደነ ሼክ መሐመድ ታጅ ያን ሼክ መሐመድ ታጅ ሳይክሎፒዲያ ነበር መውሱዓ አባቴ ረህመቱላህ አለይ ሼክ መሐመድ ታጅ አስተማሪ ነበር። አባቴን ያስተማሩ ሼክ መሐመድ ታጅ፣ ሐጅ ሳኒ ረህመቱላህ አለይ፣ ለሼክ አብዱልሐሚድ የታወቁ ነው በናሁ ከአረቦች በላይ ሆነ ማለት ነው። የነሱ ተማሪ ነበር። እሱ ነጋዴ ነው፣ እነሱ ነጋዴዎች አይደለም። ይኻድማቸው ነበር ባለው በንትን እሱ ጋር ነበር የሚኖሩት ማለት ይችላል። እሱ ይቀበላል ከልጅነቱ ጀምሮ ዑለማዎች ሆነታ እስከ ህይወቱ መጨረሻም። አንዱ ኢትዮጵያ ውስጥ እንደዚህ ሰባት የሰጠው የዑለማዎች ነው፣ ከዑለማዎች ጋር ያለው ግንኙነት ነው። እንደምታውቀው የኢትዮጵያ እስላም አሁን እንደሄን ራሱ ያልተጠና ነገር ይመስለኛል። ሂስቶሪካል ማለት ፈን ሂስትሪ ያው ራይተር ሳይሆን የሚያስፈልግ ሂስቶሪካል አናሊስት ይፈልጋል። ኢትዮጵያ ውስጥ እስላም ኢትዮጵያ ውስጥ ይሄ ሁሉ ምት በመንግስታት ደረጃ በነበሩት ኢምፓየሮች ደረጃ ምት በአውሮፓ ይታገዙ ይሄ ሁሉ ምደርሶበት እንዴት በህይወት ሊቆይ ቻለ ጥያቄ። እኔ የዞር ካየሁን በየቦታው እስላም አለ ኢትዮጵያ ውስጥ ገጠር ውስጥ ነው፣ ከተማ ውስጥ አይደለም። ከገጠር ወደ ከተማ እንመጣው። ለዚህ ቀላል ማስረጃ አዲስ አበባ ውስጥ 200 መስጊድ ወይም ከ200 መስጊድ በላይ በሙሉ አሰጋጆቹ የገጠር ናቸው። አሁን ጠልሃ ከመጣ በኋላ ነው ወጣቶች ተሕፊዝ አልቁርአን ተዚህ ደሴ የተከፈተ ሁፋዞች ወጡ፣ ድምጻቸው የሚያምር አባቴ ረህመቱላህ አለ ራሱ ሀታ ሼክ አደም ረህመቱላህ አለ ሼክ አደምን ልቀቅላቸው ይለው ነበር ፈጅር እንዲያሰግዱ የጠልሃ ተማሪዎች። አሁን ጠልሃ ከመጣ እንጂ አዲስ አበባ ውስጥ በሙሉ በአጠቃላይ ሙሽ አዲስ አበባ ውስጥ እንደ ምሳሌ ነው የምሰጠ የለም። እነዚህ ኢትዮጵያ ውስጥ እስላምን እንደዚህ እንዳይሞት ስር እስትምራር እስላም بكامل حيويته النزانات الأزهار الحبشة يبالان يتوبيا أزهار أزمار أزهار طبعا انترناشنال يعلم علماء بمولو كزانو حتى هون يعلوت بقلفوس يعلوت انفرسوش بمولو أستماروشو كأزهار أهون يوتو يعيات كدمياتو تشاتشنن إسلام يوكات ودنيا تولي دي تلالف زند بيكة موچو تزرقوتن ماكلات ياسكن بوتحاجي እኛን ከአባቶቻችን ዕውቀት የሚያቆራኝ የዒልም ገመድ የመሆን ተግባራቸውን ሲከውሉ አንድም ቀን ለእኔ ለቤተሰቤ ለቤቴ ሲሉ ታይቶ አያውቁም። እንዲያውም እኔ የማስታውሰው እንትን በኢድና በአረፋ በጎች በግ ሙክት ይገዛና ለየቲሞች ለሌሎች ችግረኛ ሙስሊሞች እዚህ ይጠበቃል። እዚህ ቦታ ይመጣል በጉ የመረጡትን እያነሱ ይወስድ ያሉ ለራሳቸው ቤተሰቦች ይሄ ሐቂቀት ነው የምነግርህ፣ ያየሁትን የራሴ እንትን ነው። ለእነሱ ለእሳቸው ቤተሰቦች እዛና ለልጆቻቸው በግ አይገዛም፣ ሌሎች አህለድ ከሪዎች ይልኩላቸዋል ለእሳቸው ቤተሰቦች ቤት ውስጥ
በዛ በበዓል ቀን ማለት ነው። አሁን እኔ ምን ሰለሳቸው ሙሉ ለሙሉ ገጻለሁ ብዬ ሳይሆን ያው የማቀውንት ነው የምፈራው ነገር ምንድነው እሳቸው በዚህ መልክ አቢድ ሆነው ከሶሃባ የሚቆጠሩ ሆነው በዚህ መልክ አልፈዋል። እግራቸው ውስጥ እዚህ ያማቸው ነበር ይሄን ሁሉ ስራ ሲሰሩ በየወቅቱ በእንትን እየተቀዳ ነው በመርፌ እየተቀዳ ነው ያንንትን ይሄንን አረቦች የሚሰጧቸውን ገንዘብ እዚህ መተው በስራ ላይ ስለሚያውሉት አረቦቹ መተው ደግሞ የተሰራውን ስራ ከተጠበቁት በላይ ሆኖ ስለሚያገኙት እሳቸው በጣም ያምኗቸዋል በጣም ይወዳቸዋል። ስለዚህ ይሄን በሽታን መታከም አለብህ አውሮፓ ሄደህ ታከም 30 ሚሊዮን ብር እንስጥህ አሏቸው። 30 ሚሊዮን ብሩን ስጡኝና የቲሞችን ልብያበት እኔ ህይወቴን የኔን የምፈልገው ቤት በገነት ነው። ይሄንን ቢሏቸው ቢያደርጓቸው ደጋሞ ቢጠይቋቸው አልቻሉም። ስለዚህ የትም ቦታ እቀላል ሆስፒታል እንኳን ሳይገቡ በዛው በሽታ ምክንያት በሆነች መማትረባነ ጠላጫማ ተራሰው ሆነው ኖረው በዛ አይነት እንትን ባዶ ሆነው ልጆቻቸውንም ባዶ ቦታ ላይ እንደለፉም ወደ አኬራ አልፈዋል። عيد الفطر من بعد شهر الصيام من بعد شهر الصوم شهر العبادة بك نبتهج يا عيد في كل عام يا عيد يا عيد الفرح والسعادة عيد الفطر من بعد شهر الصيام من بعد شهر الصوم شهر العبادة بك نبتهج يا عيد في كل عام طعم الفرح بالعيد دوم بزيادة يا كيف بوصف فرحته في كلامي الله طعم الفرح بالعيد دوم بزيادة يا كيف